የተደረሱት የሰላም ስምምነቶች ተግባራዊ ባለመሆናቸው ከመንግስት ጋር ያለው ግንኙነት ወደ ግጭት ማምራቱን የኦሮሞ ነጻነት ግንባር ኦነግ አስታወቀም። ሰላማዊ በሆነ መንገድ ችግሮችን ለመቅረፍ ኦነግ አሁንም ዝግጁ መሆኑን የግንባሩ ሊቀመንበር አቶ ዳውድ ኢብሳ ዛሬ በሰጡት መግለጫ አስታውቋል። በመንግስትና በኦነግ መካከል የተደረሱ ስምምነቶች ተግባራዊ ሊሆኑ ይገባልም ነው ያሉት አቶ ዳውድ ኢብሳም በመግለጫቸው። የጦርነት ሁኔታ በሁለታችን በተደረገው ስምምነት ጦርነት ማለቁን ግልጽ አድርገን ይህንንም መግለጫ አብረን አውጥተን ነው የመጣ ነው። ሁለተኛ ከዚህ ጋር የሚሄደው የሰራዊት ጉዳይ ነው። የሰራዊት ጉዳይ የኦሮሞ ነጻነት ግንባር ታጣቂ ሰራዊት በትጥቅ ትግል ላይ ያሉ ብዙ አካባቢዎች ማለት ነው። ሁለተኛ ደግሞ በመንግስት ስር ትእዛዝ በመንግስት መዋቅር ስር ያለ የጸጥታ ኃይል በመንግስት ትእዛዝ ውስጥ ስር ያለው ሰራዊት ለህግ ብቻና በህግ አገሪቱንና ህዝቡን የሚያገለግል መሆኑን ይህንን በግልጽ ተነጋግረን እነሱም በዚህ ኮሚትመንት ወይም ደግሞ ኃላፊነት ወስደው ይሄ እንደሚሆን ምን ማለት ነው ይሄ የፓርቲ ከዚህ በፊት የኢፒአርዴፍ ፓርቲ ሰራዊት የጸጥታ ኃይል ነበር እንጂ የመንግስት ኃይል አልነበረም እዚህ ሀገር ያለው። ስለዚህ ከአሁን በኋላ የመንግስት ይሆናል፣ ህግ የሚያስከብር ይሆናል የሚል ነው። በእኛ በኩል ያለው ደግሞ ከመንግስት ጸጥታ ኃይል ውስጥ እንዴት አድርጎ ኢንትግሬትድ እንዴት እንደሚሆን ይህን ደግሞ ተመክሮ ያላቸውን ፕሮፌሽናልስ በዚህ ጉዳይ ያላቸውን እርዳታ አድርገውልን ሁለታችን የኦሮሞ ነጻነት ግንባርና መንግስት ይሄ እንዴት እንደሚፈጸምና አፈጻጸሙ እንዴት እንደሚሆን አገር ቤት ስንገባ የጋራ ኮሚቴ አቋቁመን ይህንን ወደ ተፈጻሚነት እንደምናደርገው ይህንን ስምምነት ላይ ደርሰን ነው። ሌላው ከዚህ ጋር አብሮ የሚሄድ ሁላችንም እኛም ቢሆን መንግስት አንዱ ህግ አስፈጻሚ አንዱ ደግሞ ህግ የሚፈጸምበት ሳይሆን ሁሉም የህግ የበላይነትን የሚያከብር መንግስትም ቢሆን ኢፒአርዴፍም ቢሆን ሌሎችም ፓርቲዎችም ቢሆን የኦሮሞ ነጻነት ግንባርምና ሌሎችም ቢሆኑም ህግ የህግ የበላይነትን የሚያከብሩ መሆናቸውን ይህንን በደንብ ረገጥ አድርገን ከመንግስት ጋር ስምምነት ውስጥ ለመግባት የፈለግ ነው። ስምምነቶቹ ባለመተግበራቸው የተነሳ በምዕራብ ኦሮሚያ አካባቢ በአሁኑ ወቅት ግጭቶች መከሰታቸውን ገልጸዋል። ግጭቶች አሉ። ዋነኛው ውጊያ ግን በስፋት ያለው ምዕራብ ወለጋ ነው። ይህ ሁሉ መንግስት በጣም ቸኩሎ የወሰዳቸው እርምጃዎች በጣም ከፍተኛ ህዝብ ላይም ስጋት የፈጠረ አካሄዳችን ላይ ስጋት የፈጠረ ስለሆነ፣ በሌላ በኩል ደግሞ ያልሆነ መግለጫ እየተሰጠ ስለሆነ ይህንን መረጃ ለህዝብ መስጠት አስፈላጊ ስለሆነ ይህንን የዛሬን ፕሬስ ኮንፈረንስ ለመስጠት ተገደናል ማለት ነው። ችግሮቹን በሰላማዊ መንገድ ለመፍታት ኦነግ ዝግጁ መሆኑንም ሊቀመንበሩ አቶ ዳውድ ኢብሳም አያይዘው ገልጸዋል። የሰላም ጉዳይ የመንግስትና የኦሮሞ ነጻነት ግንባር ብቻ መሆን የለበትም። የሰላም ጉዳይ እኛ እንደሚገባን የኢትዮጵያ ህዝብ ባለቤቱ የኢትዮጵያ ህዝብ ነው። ስለዚህ በዚህ ሰላም ጉዳይ ላይ የሰላም መደፍረስ አንድ አካባቢ ሲሆን ህዝቡ ነው ጥያቄ እያቀረበ ያለው። ለምንድን ነው? ማን ላይ ነው ጥያቄ እያቀረበ ያለው? መንግስት ላይ ነው። መንግስት እነዚህን ጥያቄዎች ማስተናገድ አለበት። እኛ ደግሞ በዚህ ላይ ተሳታፊነታችን ምንድን ነው የሚለውን ከመንግስት ነው የምንጠብቀው። ተሳትፈን ሰላም ማውረድ ለማውረድ ዝግጁ ነን በበኩላችን።